የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ታወደ ትምርቱ ነው የሚወስዳችሁ መላከ ሰላም ደጀኔ ሽፈራው ሳቸው አብረውን ይቆያሉ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ብርሃን አይምሮ የእግዚአብሔር ቤተሰቦች የድንግል ማርያም ወዳጆች እንደምን ሰነበታችሁ? ዮም ፍሳ ኮነ በእንተ ለደታ ለማርያም ድንግል ማርያም በመወለዷ በርሷ ልደት ምክንያት ስለ እርሷ ልደት ዛሬ ደስታ ሆነ ይላል። ደስታው ፍጹም ደስታ ነው። ህጸጽ የለውም፣ ጉድለት የለውም። ደስታው እለታዊ አይደለም፣ ዘላለማዊ ደስታ ነው። እለታዊ ደስታ ሐዘን ይከተለዋል። ይህ ደስታ ግን ሐዘን የማይከተለው የዘላለም ደስታ ነው። ደስታው ለምድራውያን ብቻ አይደለም፣ ለሰማያውያንም ነው። ሰማያውያንና ምድራውያን አንድ ሆነው የተደሰቱበት ደስታ የእመቤታችን ልደትና የጌታችን ልደት ነው። ምድራውያን በልደታ ለማርያም ለምን ተደሰቱ? አዳም የሞት ሞት ተፈርዶበት በርደተ መቃብር ላይ ርደተ ገሃነም በሞተ ስጋ ላይ ሞተ ነፍስ ተጨምሮበት በተፈረደበት ጊዜ ያለ ተስፋ አይደለም ወደ ሲኦል የወረደው። አንቲ ኡቱ ተስፋሁ ለአዳም አመይ ሰደድ እምገነት ብሎ ሊቁ እንደተናገረው አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነበርሽ ብሏል። አዳም ለ5500 ዘመን እስከነ ልጅ ልጆቹ በሲኦል ወድቆ በእግር አጋንንት ተጠቅጥቆ ተረግጦ ሲኖር ተስፋው መቼ ሆነ የሚፈጸመው እያለ ነው የኖረው። ልክ እመቤታችን ስትወለድ በሲኦል ሆኖ እስከነ ልጅ ልጆቹ ደስ ተሰኘ። በሲኦል የኖሩ ነፍሳትን እንኳን ደስ ያሰኘች፣ በጭንቅ ውስጥ ሆነው እንዲዘምሩ ያደረገች እመቤት ስላለችን ደስ ይበላችሁ ምእመናን። እመቤታችን ስትወለድ ቅዱሳን ነቢያት ደስ ብሏቸዋል። ምክንያቱም እነሆ ድንግል ትጸንሳለች ወልድንም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ብለው የተናገሩትን ትንቢት ዓለም አልተቀበላቸውም ነበረ። እንዴት ሴት ልጅ በድንግልና ጸንሳ በድንግልና ትወልዳለች? ይሄንን ማን ይቀበለዋል? ይሄን ማን ያምነዋል? እያሉ ብዙዎች አልተቀበሏቸውም ነበረ። እነርሱ ይሄን ትንቢት የተናገሩት አድሮባቸው የሚኖር መንፈስ ቅዱስ ቢያናግራቸው ነው። የራቀውን አቅርቦ የረቀቀውን አግልቶ ስለገለጠላቸው ነው። ይሄ ትንቢት ተፈጽሞ ለማየት
ይጓጉ ነበር ይፈልጉ ነበር ነገር ግን ሳያዩ አረፍተ ዘመን ገቷቸው ወደ መቃብር ወረዱ ምን ቅዱሳን ቢሆኑ በአዳም ኃጢአት ምክንያት እነርሱም ወደ ሲኦል ወርደው ነበር ነገር ግን ከሚሰቃዩት ጋር እንዳይሰቃዩ በረድኤተ እግዚአብሔር ተጠብቀው ይኖሩ ነበር ይላል ምናልባት ሲኦል አንድ ነው አንዱ የሚሰቃይበት አንዱ የሚጠበቅበት እንዴት ሊሆን ይችላል እንል ይሆናል ይሄ መቼም ረቂቅ ነው ጥበበ እግዚአብሔር ነው ቃላት አይገልጡትም ነገር ግን በሚገባን ምሳሌ ለመመሰል ሰለስቱ ደቂቅ ወደ እሳት ተጥለው ነበር ሶስት መዓልት ሶስት ሌሊት ሳይቃጠሉ በእሳቱ ቆይተዋል እሳቱ እነርሱን ሊያቃጥል አልቻለም የጣሏቸውን ሰዎች ግን ወላፈኑ ገርፎ ገደላቸው ይላል አንዱ እሳት ሰለስቱ ደቂቅን የማያቃጥል ሌሎችን ግን አቃጥሎ የሚገድል እንደሆነ ሁሉ አንድ ሲኦል ወደ ሲኦል የወረዱትን በአዳም ኃጢአት ምክንያት እና አብርሃምን እና ይስሐቅን እና ያዕቆብን ቅዱሳን ነቢያትን ቅዱሳን ነገስታትን የማያቃጥል የማያሰቃይ ሌሎችን ግን የሚያሰቃይ ሆኗል ሌላ ምሳሌ ልጨምርላችሁ ነብዩ ዳንኤል ወደ አናብስት ጉድጓድ ተጥሎ ነበር አናብስቱ ግን አከበሩት ሰገዱለት አያችሁ ቅዱሳንን የማያከብሩ መናፍቃን ከአራዊት እንኳን ያነሱ ናቸው እንኳን ከሰው ወገን ሊቆጠሩ ካራዊት ወገን እንኳን የማይቆጠሩ ናቸው ካራዊት ወገን የሆኑ አናብስት ቅዱሱን ዳንኤልን አክብረው ሰግደውለታልና ካራዊት ወገን የሚቆጠሩ አናብስት አናምርት ጻድቁን አቡነ ገብረ መንፈስ ቅዱስን ተከትለዋልና እንግዲህ በሐሰት እነ ዳንኤልን ወንጅለው ወደ አናብስት ጉድጓድ ያስጣሉ ሰዎች እግዚአብሔር መልአኩ ልኮ ነብዩ ዳንኤልን ከታደገው በኋላ እነዛን ሐሰተኞች ወደ ጉድጓዱ ቢጥሏቸው አናብስቱ በሏቸው አናብስቱ አልተለወጡም ዳንኤልን የማይበሉ የማይሰብሩ ሌሎችን ግን የሚሰብሩ የሚገድሉ ሆነዋል ልክ እንደዚህ ቅዱሳን በአዳም ኃጢአት ምክንያት ሁሉ በአዳም ሞቱ ብሎ ቅዱስ ጳውሎስ እንደተናገረው ወደ ሲኦል ቢወርዱም በረድኤተ እግዚአብሔር ተጠብቀው ኖረዋል። እንግዲህ በረድኤተ እግዚአብሔር ተጠብቀው በሲኦል ሲኖሩ ያ የተናገርነው ትንቢት መቼ ሆነ የሚፈጸመው ይያሉ ይናፍቁ ይጓጉ ነበር። ያቺ አምላክን በድንግልና ጸንሳ በድንግልና የምትወልደው እመቤት እሳተ መለኮትን በማህፀኗ የምትይዘው ሰማይና ምድር የማይችሉትን ዓለምን በእጁ መዳፍ የያዘውን አምላክ በማህፀኗ የምትሸከመው መቼ ሆነ የምትወለደው ብለው ሲጠብቁ እመቤታችን ቅድስት ድንግል ማርያም ስትወለድ በሲኦል ሆነው ደስታ አደረጉ ዮም ፍስሐ ሆነ ሲል ይሄ ነው የሰው ልጆች ቢደሰቱ የአዳም ልጆች ደስታ ቢያደርጉ ቢዘምሩ አዳኙን መድኃኔ ዓለምን አማኑኤልን ኢየሱስ ክርስቶስን ስለምትወልድላቸው ነው መላእክትስ ለምን ተደሰቱ ቢሉ እህታቸው ስለሆነች እህታቸው ስለተወለደችላቸው ደስ አላቸው እህተ መላእክት ትባላለች እመቤታችን ቅድስት ድንግል ማርያም
የመላእክት እህታቸው እህት ስለተወለደችላቸው ደስ አላቸው። እመቤታችንን የመሰለ እህት ይገኛል? አዎ። ስለዚህ ደስ አላቸው። በዚህም ብቻ አይደለም፣ ቅዱሳን መላእክት እልፍ አይላፋት ቁጥራቸውን ያለፈጣሪያቸው በስተቀር የሚያውቀው የለም። ኪሩቤልም የእሳት መንበሩን የሚሸከሙ፣ ሱራፌልም የእሳት መንበሩን የሚያጥኑ የተደሰቱት እህታቸው ብቻ ስለሆነች አይደለም። ከዚያም በፊት ፈጣሪያቸውን አያዩትም ነበር። ድምፁን ይሰሙታል እንጂ አያዩትም ነበር። ፊቶቻቸውን ይሸፍኑ ነበር። እንደውም ሁለት ክንፎቻቸውን ወደ ላይ ዘርግተው ፊቶቻቸውን ይሸፍናሉ። አንተን ለማየት የበቃን አይደለም ብለው አንድም ችሎታው ስለሌላቸው በሁለት ክንፎቻቸው እግሮቻቸውን ይሸፍናሉ። በአንተ ፊት በባለሟልነት እንገለጥ ዘንድ እንቆም ዘንድ አይገባንም ብለው አያዩትም ነበር። እንደዚያም ሆነው ፊቱን ለማየት ይናፍቁ ነበር። እንደናፈቁ ቀርቷል ወይ? አይደለም፣ አይደለም። አይተውታል። መቼ? እመቤታችን በድንግልና ጸንሳ በድንግልና በወለደችላቸው ጊዜ ፈጣሪያቸውን በተዋህዶ ሰው ሆኖ አዩት። ኪሩቤል አዩት፣ ሱራፌል አዩት፣ ቅዱሳን መላእክት አዩት። የኛም እመቤት ውለታ የዋለችው ለኛ ብቻ ሳይሆን ለመላእክትም ባለ ውለታ ናት። ምእመናን አመስግኑ። አዎ፣ በፊቱ ሲቆሙ ይንቀጠቀጡ ነበር። እመቤታችን ከወለደችላቸው በኋላ ግን ቀጥ ብለው የሚያመሰግኑ ሆነዋል። ይሄን ያገኙት በእመቤታችን በቅድስት ድንግል ማርያም በኩል ነው። ዮም ፍስሐ ከሆነ ማለት ይሄ ነው። ዛሬ ምን ሆነ? ደስታ ሆነ። እመቤታችን ሆይ ደስታችንን ወደ ሐዘን የሚለውጥ ፈተና መጥቶብናል። ሳቃችንን ወደ ልቅሶ የሚመልስ ሐዘን መጥቶብናልና ጥላሽን ጣይብን። ኢትዮጵያ ሐዘን ላይ ናት። እመቤታችን ልጆቿ እየታረዱ ነውና፣ ልጆቿ እርስ በርስ እየተባሉ ነውና፣ ልጆቿ ፍቅር አጥተዋልና የመጨረሻ መከራ ነው። ከብት እንኳን ሲታረድ ያሳዝናል። ሆድሽ አይልም፣ ልብሽ አይልም። ጠቢቡ ሰሎሞን ጻድቅ ሰው ለእንስሳው ነፍስ ይራራል ይላል። ኢትዮጵያ ለእንስሳት ነፍስ እንኳን የሚራሩ ቅዱሳን የበቀሉባት ሀገር ነበረች። አሁን ግን ለሰው ነፍስ የማይራሩ ሰውን በካራ የሚያወራርዱ ብልት የሚያወጡ እስከነ ህይወቱ የሚያቃጥሉ አሜከላዎች በቅለውባታልና፣ እመቤታችን ሆይ ኢትዮጵያ ሀገርሽ፣ ኢትዮጵያ አስራትሽ ሀዘን ላይ ናት። እመቤታችን ሆይ ኦርቶዶክሳዊት ተዋህዶ ቤተክርስቲያን፣ አማናዊቱ ቤተክርስቲያን፣ የክርስቶስ ቤተ ክርስቲያን፣ የክርስቶስ አካል የሆነች መሰረቷ ክርስቶስ፣ ጉልላቷ ክርስቶስ ሐዘን ላይ ናት፣ ልቅሶ ላይ ናት። ካህናቷ ታርደውባታል፣ መነኮሳቷ ታርደውባታል፣ ሊቃውንቷ ታርደውባታል፣ ገዳማቷ አድባራቷ ተቃጥለውባታል። ሐዘን ላይ ነው ያለችው። መቼም ፋሲካ ከሐዘን በኋላ ነው። ፋሲካ ከመከራ በኋላ ነው። እስራኤል ዘስጋ በባርነት ቤት
400 አመታት በላይ ሲቀጠቀጡ ኖሮ በመጨረሻ ነፃ የሚወጡበት የሚደሰቱበት ጊዜ ሲደርስ እንደምታውቁት የበግ ጠቦት ሰውተው የቤታቸውን ጉበንና መቃን ደም ቀብተው የጠቦቱን ስጋ ቅቅሉን ወይም ብርንዶውን ሳይሆን በእሳት የተጠበሰውን እሳት የተዋሃደውን በልተው ወገባቸውን ታጥቀው በእሳቸውን ይዘው ጫማቸውን ተጫምተው የጠቦቱን ስጋ ከበሉ በኋላ ይህ የእግዚአብሔር ፋሲካ ነው ተብለው ነፃነታቸውን አግኝተዋል። ጠቦቱ የመድኃኔዓለም ምሳሌ ነው። ደሙ የቤቱ ጉበንና መቃን መቀባቱ የክርስቶስ መስቀል በደሙ ለመቀባቱ በደሙ ለመቀደሱ ምሳሌ ነው። የጠቦቱ ስጋ ደግሞ የስጋ ወደሙ ምሳሌ ነው። ወገኖቼ እነዚያ እስራኤል ዘስጋ እሳት የተዋሃደውን በእሳት የተጠበሰው እንደበሉ እኛ ደግሞ ነፍስ የተለየውን እሳተ መለኮት የተዋሃደውን ስጋውና ደሙን የምንቆርብ ስለሆነ ነው። እነዚያ ወገባቸውን ታጥቀው እኛም ወገባችንን ታጥቀን እንቆርባለን። ያለ ቅዱስ ቁርባን የሚሆን ነገር የለም። ሁላችሁን ሳግቡ፣ ሁላችሁ ቁረቡ፣ ከራሳችሁ ታረቁ፣ ከእግዚአብሔር ታረቁ፣ ምድርና ሰማይ ታረቁ። ወገኖቼ ጌታ በወንጌል ወገባችሁ የታጠቀ መብራታችሁ የበራ ይሁን ብሏል። ወገባችሁ የታጠቀ ማለት ወገብ ልቡናችሁን በንጽህና ዝናር ታጠቁ ማለት ነው። ይህም የልብ ንጽህና ይኑራችሁ ማለት ነው። የልብ ንጽህና ይኑራችሁ ማለት አው እግዚአብሔርን ለማየት ትችላላችሁ። በአንቀጸ ብፁዓን ትምርቱ ልበ ንጹሃን ብፁዓን ንዑዳን ክቡራን ናቸው እግዚአብሔርን ያዩታልና ብሏል። ስለዚህ ወገባችንን ታጥቀን የንጽህናን ዝናር ታጥቀን ልንቆርብ ያስፈልጋል። ያን ጊዜ እግዚአብሔርን እናየዋለን። ያን ጊዜ ህብስቱ ተለውጦ ስጋ መለኮት ሲሆን እናያለን። ወይኑ ተለውጦ ደመ መለኮት ሲሆን እናያለን። ቅዱስ ጳውሎስ ሐዋርያ ወንጌልን ተጫሙ፣ ወንጌልን ጫማ አድርጉ ብሏል። ምን ማለት ነው? በሕገ ወንጌል ጸንታችሁ ቁሙ ማለት ነው። ምእመናን በሕገ ወንጌል ጸንታችሁ ቁሙ። አዎ ትእዛዙን ጠብቁ፣ ሕጉን አክብሩ፣ ጠላቶቻችሁን ውደዱ፣ ስለሚያሳድዷችሁ ጸልዩ፣ የሚረግሟችሁን መርቁ፣ ስለ ክፉ ፈንታ በጎ አድርጉ፣ አስራታችሁን አውጡ፣ ስድስቱ ቃላተ ወንጌልን ፈጽሙ። እንዲህ ከሆነ ሰማይና ምድር ይታረቃሉ፣ ነፍስና ስጋ ይታረቃሉ፣ ሌላ ቀርተው ህዝብና አህዛብ ይታረቃሉ። ህዝብና አህዛብ አንድ ሆነው ነው በክርስቶስ አምነው ለጽድቅ የበቁትና ይበቃናል። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ከዚህ በመቀጠል ሊቀት ጓሃን ገብረ መስቀል ኃይለ መስቀል ቀጣዩን ደግሞ ወደሳቸው መራቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ብርሃን አይምሮ ምስጋናው የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በዚህ ተራራ ላይ የተገኛችሁ እግዚአብሔር ልጆች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ምእመናን እንደምን አደራችሁ? እንኳን አደረሳችሁ። እግዚአብሔር በደስታ የሚሰጠውን ይወዳል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ጀምራችሁ አንብቡት። እግዚአብሔር ደስ የሚሰኝባቸው ለእግዚአብሔር የሚሰጥ ሶስት ስጦታዎች አሉ። የመጀመሪያው ስጦታ ለእግዚአብሔር ልጄ ሆይ በል እስቲ፣ ልብህን ስጠኝ። ምን ስጠኝ? አዎ፣ መጀመሪያ ለእግዚአብሔር የሚሰጠው በደስታ የሚሰጠው
ለእግዚአብሔር ልብ ነው። አያችሁ እግዚአብሔር ግን ልብን ስጠኛለ እንደማያውቀው ሆኖ እንዳይማይመረምረው ሆኖ ልባችንን የሰራው ማን ነው? እግዚአብሔር ልብንና ኩላሊትን ይመረምራል ይላል። እግዚአብሔር ግን አውቀን ማስረከብ መስጠት ስላለብን ልጅ ሆይ ባክህ ምንን ስጠኛለ? አሁን ልቡን የተፋው ሰው እግዚአብሔር ደግሞ ንጹህ ልብ ይፈልጋል። ልባቸው ንጹህ ይሆነላቸው ብፁዓን ናቸው። ደስ ይበላችሁ። ክብር ምስጋና ለመዳነ ልባቸው ንጹህ ይሆነላቸው። ቅሩብ እግዚአብሔር ለዮሐነ ልብ ልባቸው ንጹህ የሆነ የዋህ የሆኑ ሰዎች እግዚአብሔርን ያውታል። ደስ ይበላችሁ። እግዚአብሔር ይመስገን። ስለዚህ አሁን እግዚአብሔር በደስታ የሚሰጠውን ይወዳል ሲል እግዚአብሔር በመጀመሪያ የሚፈልገው የእያንዳንዱን የተሰበረ ልብ ይፈልጋል። ምን ይፈልጋል? አዎ በመዝሙር 50 እንዲህ ይላል፣ እግዚአብሔር በሉ የተሰበረውንና የተዋረደውን ልብ አይንቅም። ድሃ ነኝ ሀብታም ነኝ ትንሽ ነኝ ትልቅ ነኝ አይሰራም። እግዚአብሔር የሚፈልገው ግን የተዋረደና የተሰበረ ልብ ይፈልጋል። ምን ይፈልጋል? ለማ የተሰበረ። ብዙ ሰዎች ለሰው እንኳን ራሳቸውን ያዋርዳሉ። ለእንጨት ለምናምን ለድንጋይ የሚሰግዱ ብዙ አሉ። ሊሰገድለት የሚገባ ማን ነው? ልንበረከክለት የሚገባው ማን ነው? ንገሩኝ። የድንግል ማርያም ልጅ እግዚአብሔር ነው። ክብር ለመድኃኔዓለም ይሁን። አዎ ወገኖች፣ ስለዚህ እግዚአብሔር ወደ እኔ ተመለሱ ይላል። ልብሳችሁን ሳይሆን ልባችሁን ቅደዱት ይላል። ብዙ ሰዎች ልብሳቸውን ቀደው ይሆናል። ብዙ ሰዎች ማቅ ለብሰው ይሆናል። ብዙ ሰዎች በመሬት ላይ ተንደባለው ይሆናል። አዎ ሲጨንቃቸው ሲቸግራቸው ብዙን። እግዚአብሔር ግን ልብሳችሁን ሳይሆን ምናችሁን አለ? ምናችሁን? ልባችሁን ቅደዱ፣ ወደ እኔም ተመለሱ። እኔ መሐሪ ይቅር ባይ ቸር አምላካችሁ እግዚአብሔር ነኝ ይላል። ክብር ለመድኃኔዓለም። ስለዚህ ሰዎች ሁሉ ልባቸውን ለእግዚአብሔር ከሰጡ ምን ይሞላበታል? እግዚአብሔር ምን ይሞላበታል? ጸጋ ይሞላበታል፣ ፍቅር ይሞላበታል፣ በረከት ይሞላበታል፣ የተከፈተ ልብ ይሞላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አያ የተከፈተ ልብ ይሞላል። ሐዋርያት እንኳን አንድ ነገር ጎሏቸው ነበር። ሐዋርያት ጌታ ሆይ ጌታ ሆይ እባክ የጎደለው እንዲሞላ እምነት ጨምርልን አሉት። ምን ጨምርልን? እምነት ጎሎናልና እምነት ይጨምርልን። እግዚአብሔር መስማት ብቻ አይደለም፣ ሰሚ በስተዋል። አዎ ማስተዋል ግን ጎሏል። በከንፈራቸው ያከብሩኛል፣ ይህ ሕዝብ ግን ልቡ ከኔ የራቀ ነው ይላል። ወገኔ ልባችን ርቋል። እኔና እናንተ ስንለያይ መንፈስ ቅዱስም ከኛ ርቋል። ለምን ራቀ? ለምን ራቀ? አዎ ልባችን ተለያየ፣ ፍቅር አጣን፣ ዘርና ጎሳ እየቆጠረ የሚሄድ ሆነ። ከዛ ከጥፋት ማዕበል ውስጥ ከጠፋው ዘር ደግሞ ምርጥ ዘር ሆነ የተገኘች ድንግል ማርያም ናት። ክብር ለመድኃኔዓለም። አዎ ምርጥ ዘር ባስቀርልን ኖሮ እንደ ሰደምና ገሞራ በመሰልን ነበራል። ልጅ ሆይ ልብህን ስጠኝ፣ እባካችሁ ልባችሁን ለእግዚአብሔር ስጡ። ቂሙን ትታችሁ፣ በቀሉን ትታችሁ፣ ክፋቱን ትታችሁ ለእግዚአብሔር ልባችሁን አስረክቡ። በቂምና በበቀል የተዘጋ ልብ እግዚአብሔር አይገባበት። በደጅ ቆሜ በሉ አንኳኳለሁ፣
የሚከፍትልኝ ቢኖር እገባለሁ ይላል የሰራዊት ጌታ መድኃኔ ዓለም ክርስቶስ ክብር ለሱ ይሁን አያ በደጅ ቆሚያንቋቋለሁ ይላል የሚያንቋቋው የን በር አይደለም የብረት በር አይደለም የእንጨት በር አይደለም በደጅ ቆሚያንቋቋለሁ አጠገብህ ነኝ እየተበኩ ነው የንስሐ ጊዜ እየተበኩ ነው ብዙዎች እስኪመለሱ ከክፋታቸው እስኪመለሱ ከኃጢአታቸው እስኪመለሱ መድኃኔ ዓለም ቆሞ ይጠብቃል አንድ ቀን ይመጣሉ አንድ ቀን ይመለሳሉ አንድ ቀን ንስሐ ይገባሉ ብሎ ቆሞ ይጠብቃል ወገኔ መድኃኔ ዓለም እንዲገባ ካንተም ጋር ካንቺም ጋር እራት እንዲበላ በሩን ክፈቱ ተባካችሁ የሰዎች ልብ ጨልሟል የሰዎች ልብ ተዘግቷል የሰዎች ልጅ በትዕቢት በኃጢአት በቂም በበቀል የሰው ልብ ተዘግቷል አሁን ይከፈት እንዲያስተውል አሁን ይከፈት እንዲሰማ አሁን ይከፈት ወገኔ ይሄን ባንዲ እንዲደርስ ወደ እግዚአብሔር ረሃቡ ጥሙ ስደቱ የደም መፋሰሱ ይሄ ችግር እንዲያቆመው እግዚአብሔር ልባችንን ለእግዚአብሔር እንስጠው ለማንስጠው አው ልባችሁን ስጡኝ አንደኛ ለእግዚአብሔር በደስታ ልብን የሚሰጠው ሰው ይፈልጋል አንድ ሁለተኛ ደግሞ በያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ እንዲህ ይላል ንጹህ አምልኮት በሉስቲ ወገኖችን በመከራቸው መርዳት ከዓለም ድፍ ራስን መጠበቅ ነው ይላል አሁን እግዚአብሔር የታጠበ ሰውነት ይፈልጋል ጥሩ ነው አዲስ ልብስ ለብሳችሁ ገላችሁን ታጥባችሁ ዛሬ ዝመታችኋል ግን ኃጢአት በውሃ ይታጠባል እንዴት ነው የሚታጠበው ኃጢአት ለማንን እናዘዝ ኃጢአታችንን ለማንን እናዘዝ ለካህን ራስን ለካህን አሳይ ያን የትታጠባለ ያን የከበደው አው ሸክሙ ይቀላል የኛ ጌታ ካህኑ የማረውን እሱም ይምራል የዮሐንስ ወንጌል ምዕራፍ 8 ቁጥር 1 ጀምራችሁ ተመልከቱ አንድ ሴት ኃጢያት ስሰራ ተገኘች አስረው አመጧት በጌታ ፊትም አቆሟት ጌታ ሆይ ሙሴ እንደነዚህ ያሉ ሴቶች በድንጋይ ተወግረው እንዲሞቱ አዞናል አንተ ስለዚህ ሴት ምን ትላለህ አሉት ጎንበስ ብሎ ኃጢያታቸውን በምድር ላይ ጻፈ ይላል ከናንተ ኃጢያት የሌለበት ሰው በድንጋይ ይምታታል ሁሉም ራሱን ሲያስብ ኃጢያተኛ ነው ያቺ ሴት ብቻዋን ቀረች አንቺ ሴት የፈረደብሽ የለም ድንጋይ የጣለብሽ የለም አላት አንድስ እንኳን ጌታ ሆይ ይሄው ብቻ ይንቀርቻለሁ ከዚህ በኋላ ኃጢያት እንዳሰር ወደ ኃጢያት እንዳትመለሽ እኔም አልፈርድብሽም በሰላም ይጃላት ክብር ለመዳን ያለ እንዲህ ነው ንስሐ የሚያደርግ ወደ ቤትሽ በሰላም ሂጂ እኔም አልፈርድብሽም ኃጢያታቸውን የሚናዘዙ ሰዎች ራሳቸውን ለእግዚአብሔር ሰጥተዋል ለማን ሰጥተዋል የተቀደሰውን ሰውነት ለእግዚአብሔር ሰጥተዋል አስረክበዋል ታጥነው ተዘጋይተው የጌታን ስጋና ደም እንድንበላ እኮ ነው የተሰጠን ክብር ለመድኃኔ ዓለም ይሁን እንድንበላው እንድንጠጣው እኮ ነው የተሰጠን ታዲያ ንስሐ ሳይገባ አይገኝም ያለ ንስሐ አይገኝም ስለዚህ ሁለተኛው ስጦታ ራስን ለእግዚአብሔር በንስሐ ማስረከብ ነው ራሳቸውን ሰጡት ስለዚህ ራሳቸውን የሰጡ ሰዎች በቃ እግዚአብሔርን ያገኙታል ሶስተኛውን እንድነግራችሁ ደግሞ ብድግ በሉ ሶስተኛው ስጦታ እምነት ያለው በሉ ስራ ግን የሌለው ሰው እምነቱ የሞተ ነው ያዕቆብ 2:14 ምጽዋት የማያውቅ ስጦታ የማያውቅ አንዳንዱ ይሰርቃል
አንዳንዱ ይዋሻል አትስረቅ ተብሎ ተጽፏል አሁን ሁላችን ባለዳነን አይደለንም ንገሩኝ አስራበ ኩራት ያልሰረቀ ማናል ኃጢአት ሰራን ብሎ ሰው እኮ ኃጢአቱን ይናዘዛል አስራበ ኩራት ሰርቄያለሁ ብሎ ግን ንሳ አልገባም ወገኔ ስለዚህ እግዚአብሔር የሚፈልገው ገንዘብ አለ እናንተ ጋር የለም የለም የእግዚአብሔርን በሉ ለእግዚአብሔር አስረክቡ ለማ አው ወደ ተራራው ጡ በሉ ቤቴንም ስሩ እኔም መሰገንበታለሁ በእርሱ ደስ ይለኛል ይላል ክብር ለመድኃኒዓለም አያት የመጀመሪያስ እግዚአብሔርን የሚያስደስ ስራ የእግዚአብሔርን ቤተክርስቲያን መስራት ነው ወደ ተራራው ጡ እንጨት ቁረጡ አምጡ ስሩልኝ ያለ እመሰገንበታለሁ በርሱ ደስ ይለኛል ቤተክርስቲያን የሚሰራ ሰው የታደለ ነው ደስ ይበላችሁ እግዚአብሔር ይመስገን ትንሽም ይሁን ትልቅ የታደለ ሰው አሁን የሚፈለጉ ብረቶች ባላስር ባላስራ 2 እና ባላ 20 ብረቶች ናቸው ባላ 20 ባላስራ 2 ባላስር እነዚህ ፌሮ ብረቶች ለቤተክርስቲያኑና ለዚህ ለመስቀሉ ያስፈልጋሉ ለዚህ ለበልካም ስራ አሁን ብዙ ታገኙ ዘንድ ትነንሽ ይዛችሁ ወደዚህ መጡና ተባርካችሁ ከዛ በኋላ እናበቃለን ያላችሁን የሰጡ ሰዎች በመጽዋት ኃጢያት ይደመሰሳል ደስ ይበላችሁ በመጽዋት ኃጢያት ይቀራል ደስ ይበላችሁ እግዚአብሔር ፊቱን ይመልስልን ወገኖቼ ፊቱን ይመልስልን ፊቱን ይመልስልን ስለናቱ ስለቅድስተ ቅዱሳን ስለድንግል ማርያም ብሎ ስጋው ስለተቆረሰበት ደሙ ስለፈሰሰበት ቅዱስ መስቀሉ ብሎ አምላካችን እግዚአብሔር ይለመናን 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 ጸልየን ለምነን ለመሰማት እንዲያበቃን አምላካችን እንድለን ለምን አምላካችን አባታችን ሆይ አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን በስመ አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን ክብራን ተመልካቾቻችን እንደምን ሰንብታችኋል ይህ የቅኝት መራግብራችን ነው በዚህ የቅኝት መራግብራችን የብሉይ ኪዳንና የአዲስ ኪዳንን ልዩነትና አንድነት የምንዳስስ ይሆናል ለዚህም መራግብር መምህር ጋብዣለሁኝ እስከመጨረሻ ድረስ ከኛ ጋር እንድትሆኑ በአክብሮት እንጋብዛለን መምህር የሚያገለግሉበትን ቤተክርስቲያንና እንዲሁም ስሙዎትን የተማሩትንም ትምህርት ለተመልካቾቻችን ያውቁ ዘንድ ያስተዋውቁልን ስሜ መምህር ሚናስ ህሩይ ይባላል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንፈሳዊ ዩኒቨርሲቲ ነገረ መለኮት ምሩቅ ነኝ የማገለግለው በአዲስ አበባ ሀገረ ስብከት ብስራተ ገብርኤል ቤተክርስቲያን ነው የማገለግለው አመሰግናለሁኝ እንግዲህ ዛሬ ያው ምንወያየው ስለ ብሉይ ኪዳንና አዲስ ኪዳን አንድነትና ልዩነት ነው ነገር ግን ብሉይ ኪዳንና አዲስ ኪዳን ስንል ሁለቱን ጠቅለለን በአንድ ላይ መጽሐፍ ቅዱስ ይያልን እንጠራዋለንና ብሉይ ኪዳንን አዲስ ኪዳን ከመአለታችን በተጨማሪ መጽሐፍ ቅዱስ ብለን ስለምንጠራው መጽሐፍ ቅዱስ ለምን ተባለ? ቤተክርስቲያን መጽሐፍ ቅዱስ ብላ ለምን ጠራችው? ተመልካቾቻችን ጭብጥ ዕውቀት ይኖራቸው ዘንድ ይሄንን ለተመልካቾቻችን ያስቃኙልን። መጽሐፍ ቅዱስ ማለት ከሁለት ቃላት የተመሰረተ ሐረግ ነው። መጽሐፍ በአንድ ጥራዝ የተጠቃለለ በአንድ ጥራዝ የተሰበሰበ በአንድ ጥራዝ የተደጎሰ ጽሑፍን የሚያመለክት ነው። ቅዱስ ማለት ደግሞ ቃሉ ከግዕዝ ቃል ነው ቀደሰ አመሰገነ ካለው ከግዕዙ ቃል የወጣ ሲሆን የተለየ የተከበረ የተቀደሰ የሚለውን ትርጉም ይሰጠናል። በጥቅሉ ይህ መጽሐፍ እንግዲህ ከሌሎች መጻሕፍትም ይለያል። ቅዱስ ተብሎ ነው የተጠራው። ሌሎቹ መጻሕፍት ቅዱስ ተብሎ አይጠሩ። ለምሳሌ የልብ ወለድ መጻሕፍት የሳይንስ መጻሕፎች እንዲሁም ደግሞ የፍልስፍና መጻሕፍት በሙሉ ቅዱስ የሚለውን ስም አይወስዱ። ሱብን በተለየ
የተለየና የከበረ ነገር ግን በአንድ ጥራዝ ውስጥ የተደጎሰ የተሰበሰበ መሆኑን የሚገልጽ ስለሆነ መጽሐፍ ቅዱስ ተብሎ ይጠራል ማለት ነው። መልካም አመሰግናለሁ። ቅዱስ የሚለውስ እንደው ቅዱስ የሚለው ቅጽል መጽሐፉ ለመጽሐፉ ቅጽል ነው እንግዲህ ቅዱስና ቅዱስ የሚለው ለምን ተቀጸለለት? ቅዱስ የሚለው ቅጽል የተሰጠው አንደኛው አስገኙ እግዚአብሔር አምላክ ቅዱስ ስለሆነ ቅዱስ ተብሏል። በኦሪት ዘሌዋውያን ምዕራፍ 19 ቁጥር 1 ጀምረን ስንመለከት እግዚአብሔር አምላክ ሙሴን እንዲህ ሲል ተናገረው፣ የእስራኤልን ልጆች እንዲህ በላቸው፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ደግሞ ቅዱሳን ሁኑ ብለህ ነገራቸው ብሎ ተናገረ። ስለዚህ አስገኙ ቅዱስ ስለሆነ መጽሐፉም መጽሐፍ ቅዱስ ተብሎ ተጠርቷል ማለት ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ስንመለከት እንዲህ ይላል የእግዚአብሔር ቃል፣ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት፣ በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ የሚያነቡትን የሚሰሙትን ሰዎች ሁሉ ወደ ቅድስና የሚያፈልስ፣ ወደ ቅድስና የሚያመጣ፣ ወደ ቅድስና የሚያሸጋግር ስለሆነ፣ የሚባርክ ስለሆነ፣ የሚገስጽ ስለሆነ፣ ልብንም ለማቅናት የሚረዳ ስለሆነ፣ ለጽድቅም የሚጠቅም ስለሆነ ቅዱስ ተብሎ ደግሞ ተጠርቷል ማለት ነው መጽሐፍ ቅዱስ። አመሰግናለሁ መምህር። እንግዲህ መጽሐፍ ቅዱስ የሚለው ይሄ ከሆነ እንደገና ደግሞ ብሉይ ኪዳንና ሐዲስ ኪዳን ይባላል። መጽሐፍ ቅዱስ ጥቅል ስሙ ሲሆን ይሄ መጽሐፍ ቅዱስ የሚለውን በሁለት ዋና ዋና ክፍሎች ተከፍሎ ስለሚታይ ብሉይ ኪዳንና ሐዲስ ኪዳን ብላ ቤተክርስቲያን ሁለቱንም ብሉይ ኪዳን ክፍልንም ሐዲስ ኪዳን ክፍልንም ትጠቀምበታለችና ብሉይ ኪዳን ማለት ምን ማለት ነው? ሐዲስ ኪዳን ማለትስ ምን ማለት ነው? በብሉይም በሐዲሱም ስንመጣ ቃል ኪዳን የሚለው እግዚአብሔር ለወዳጆቹ የሚያደርገው ውል ስምምነት ማለት ነው ኪዳን ማለት እና ስለዚህ ብሉይ ኪዳን የሚለው ቃል ብሉይ የሚለውን የወሰደው ሐዲስ ኪዳን የሚለው ቃል ከመጣ በኋላ ነው። ብሉይ ኪዳን የቆየ ውል ስምምነት ያለውን ያመጣው ሐዲስ ኪዳን ስለመጣ አዲስ ኪዳን ስለገባ ነው ይህንን ቃል ይዞ የመጣው። ይህንን ደግሞ አዲስ ኪዳን እንደሚገባ ደግሞ ከምንድን ነው የምናውቀው ስንል ያገኘው ከመጽሐፍ ቅዱስ ነው። ትንቢተ ኤርምያስ ላይ ምዕራፍ 31 ቁጥር 31 ላይ ስንመለከት ከእስራኤላውያን ጋር ከይሁዳ ቤት ጋር አዲስ ቃል አዲስ ኪዳን የመሰረትበት ጊዜ ወራት ይመጣል ብሎ እሱ ተናግሯል። ስለዚህ የአዲስ ኪዳን መምጣት ብሉይ ኪዳን አሰኝቶታል ማለት ነው። እንግዲህ ሲጠቃለል ብሉይ ኪዳን ማለት የቆየ ስምምነት ውል ማለት ሲሆን፣ አዲስ ኪዳን ማለት ደግሞ ያለ ከብሉይ ኪዳን በኋላ የመጣ አዲስ ውል ስምምነት ማለት ነው። አመሰግናለሁኝ። ወደ ብሉይ ኪዳንና አዲስ ኪዳን ልዩነትና ወደ አንድነቱ ነው የምንሄደው። በመጀመሪያ ግን የብሉይ ኪዳንና የሐዲስ ኪዳን ልዩነቱ እንዴት ይገለጣል? ብሉይ ኪዳንና አዲስ ኪዳን አንድነት አላቸው፣ ልዩነትም አላቸው። በብዛት ግን አንድነት ነው የሚበዛው። ነገር ግን በጥቂቱ ልዩነታቸው ምን እንደሚመስል እንደሚከተለው እንግዲህ እንመለከታለን ማለት ነው። ብሉይ ኪዳን የቆየ ውል ነው ስምምነት ነው ካልን፣ ብሉይ ኪዳን አንደኛ ደረጃ ላይ ብሉይ ኪዳን የተመሰረተው በእንስሳት ደም ነው። በእንስሳት ደም ተመስርቷል። ኦሪት ዘጸአት ምዕራፍ 24 ቁጥር 1 እስከ 8 ያለውን ኃይለ ቃል ስንመለከት እንዲህ ይላል፣ የቃል ኪዳኑንም መጽሐፍ ወስዶ አነበበላቸው፣ ሙሴ ለእስራኤል ማለት ነው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ኪዳን እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ ብሎ ሰጣቸው ማለት ነው። የተመሰረተው በእንስሳት ደም ነው ማለት ነው። በእንስሳት ደም ሙሴ ወስዶ መጽሐፉን አነቦላቸው። ከዚያ በኋላ እንደገና ደግሞ እነሱ ወደ እግዚአብሔር እንዲታዘዙ እግዚአብሔር ያላቸውን እንዲያደርጉ ሙሴ ያዘዛቸውን በሙሴ ትእዛዝ እንዲሄዱ ቃል ከገቡ በኋላ ደሙ ወስዶ ረጨ። ከረጨው በኋላ እንግዲህ ይሄ ሁልጊዜ ከእግዚአብሔር ጋር የሚታደርጉት የቃል ኪዳኑ ደም ነው እነሆ ብሎ ሰጣቸው ይላል። እንግዲህ ይህ ደም
ሄደም ቃል ኪዳን መጋባት ብቻ ሳይሆን ከእግዚአብሔር ጋር የሚያደርጉት ውል ስምምነት ብቻም ሳይሆን ደግሞ ከስጋ ሞት ሁሉ የድኑበት ነበር ማለት ነው። በዚህ ደም በኦሪት ዘጸአት ምዕራፍ 12 ቁጥር 21 ጀምረን سنመለከት የግብጻውያንን በኩሮችን በመቅሰፍት በመታ ጊዜ እስራኤላውያን የእስራኤል ዘሮች በሙሉ በዚህ መቅሰፍት እንዳይመቱ በጉበናቸው ደም መቃናቸው ምን መርጨት ነበርባቸው? ደም መርጨት ነበርባቸው። ስለዚህ ሞት ክፉ ነገር ወደ ቤታችሁ እንዳይገባ መጀመሪያ በቤታችሁ ምን በሉ አለ? አንድ ጠቦት ምረጡ፣ በየቤታችሁ ጠቦት ምረጡ፣ ከዚያ ለፋሲካ ረዱት አለ። ካረዳችሁ በኋላ መቃኖቻችሁን በደም ቀቡ፣ ርጩ፣ ጉበናችሁንም ርጩ ቀቡ። በዚያን ሰዓት ክፉ ነገር ወደ ቤታችሁ አይገባም። የግብጻውያን የበኩር ልጆች ከእንስሳ ከሰው ጀምሮ እስከ እንስሳ ድረስ ሲያልቁ እስራኤላውያን ደግሞ ተርፈዋል፣ ድነዋል ማለት ነው። ከስጋዊ ሞት ድነዋል ማለት ነው። በምኑ? የቃል ኪዳኑ በተመሰረተበት በደሙ መረጨት ምን ብለዋል ማለት ነው? ከስጋዊ ሞት ድነዋል ማለት ነው። ይህም ብቻ አይደለም፣ እንደገና ደግሞ ይነጹበትም ነበር። ሴት ልጅ ሴትም ሆነ ወንድ ስትወልድ ደግሞ ትነጻበት ነበር። ጠቦት በመውሰድ ርግብ በመውሰድ ዋኖሶችን በማቅረብ ትነጻበት ነበር ማለት ነው። ይነጹበት ነበር። ኦሪት ዘሌዋውያን ምዕራፍ 12 ቁጥር 6 ላይ ሙሉ በሙሉ የመንጻትን ስርዓት እዚያ ላይ ይናገራል ማለት ነው። ከዚያ ማየት ይቻላል። ሌላው ደግሞ እግዚአብሔር እንዲህ ይላል እያለ ነው ብሉይ ኪዳን የሚናገረው። የትንቢት ቃል ነው። እግዚአብሔር እንዲህ አለ፣ እግዚአብሔር እንዲህ ይላል እያለ ነው የሚናገረው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 14 ላይ ስንመለከት እግዚአብሔር እንዲህ አለ፣ እግዚአብሔር እንዲህ ይላል እያለ ይናገራል። ብሉይ ኪዳን ጊዜ እግዚአብሔር በፍርዱ ይታያል። ጠላቶችን ሲያጠቃ ድል ሲያደርግ ይታያል እግዚአብሔር። ኦሪት ዘጸአት ምዕራፍ 17 ቁጥር 12 ላይ እንዲሁም ደግሞ ሁለተኛ ሳሙኤል ምዕራፍ 24 ቁጥር 15 ላይ እናየዋለን። እግዚአብሔር በጠላቶቹ ቁጣውን ሲያወርድ እንደገና ደግሞ ጠላቶቹን ሲያደቅ በጠላቶቹ ኃይሉን ሲያሳይ እንመለከታለን። እነዚህ የብሉይ ኪዳን ልዩነቶች ናቸው አሁን የተቀሰዋቸው ማለት ነው። አመሰግናለሁ መምህር። ተመልካቾቻችን መልእክት ሰምተን እንመለሳለን። የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ብሉይ ኪዳን ይሄ ከሆነ የሐዲስ ኪዳንስ ከብሉይ ኪዳን የሚለይበት? ሐዲስ ኪዳን አዎ ቀደም በዘርዘርኳቸው ተቀራኒ ማለት ይቻላል። ሐዲስ ኪዳን ደግሞ እሱም የተመሰረተው በእንስሳት ደም ሳይሆን በክርስቶስ ደም ነው። ያን በደም ነው፣ ይህን በደም ነው። ግን ደሙ የማን ነው ይለያያል። የኦሪቱ በእንስሳት ደም ነው የተመሰረተው። ይሄ ደግሞ በአማናዊው በኢየሱስ ክርስቶስ ደም ነው የተመሰረተው ማለት ነው። የኪዳኑ መመስረቻ ቃል በማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ የምናገኘው ኃይለ ቃል ነው። እንዲህም አለ ይላል፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ሰጣቸው ማለት ነው። አዲስ ኪዳን የተመሰረተው በራሱ ደም ነው ማለት ነው። ብሉይ ኪዳኑ ግን በእንስሳት ደም ነው። ሁለተኛ ደግሞ አዲስ ኪዳን በአዲስ ተፈጥሮ ነው የሚጀምረው በአዲስ ተፈጥሮ ወይም ደግሞ በድህነተ ዓለም ነው የሚጀምረው። በአዲስ ተፈጥሮ እንደሚጀምር ሐዋርያው ቅዱስ ጳውሎስ ይናገራል። ሮሜ ምዕራፍ 3 ቁጥር 22 ላይ እንዲህ ይላል፣ ማንም ሰው በክርስቶስ ከሆነ አዲስ ፍጥረት ነው ይላል። አዲስ በክርስቶስ ከሆነ አዲስ ፍጥረት ነው። አንደኛው በደሙ የመሰረተው ነው፣ የሚጀምረው ደግሞ በድህነት ዓለም ወይም ደግሞ በአዲስ ተፈጥሮ ነው ማለት ነው የሚጀምረው። ሶስተኛው ደግሞ አዲስ ኪዳን በእንትን ከብሉይ ኪዳን የሚለየው ትልቁ ነገር እግዚአብሔር በፍቅሩ ይታያል ማለት ነው። እግዚአብሔር በፍቅሩ ይታያል። በብሉይ ኪዳን ጠላቶችን ሲያጠቃ በጠላቶቹ ኃይሉን ሲያሳይ አይተናል፣ ተመልክተናል። አሁን ደግሞ እግዚአብሔር አምላክ በፍቅሩ ሲታይ ጠላትን ውደድ ሲል ለጠላቶቹ ሲጸልይ እንመለከታለን። በማቴዎስ ወንጌል ምዕራፍ 5 ቁጥር 44 እስከ 45 ያለውን ኃይለ ቃል ስንመለከት ለጠላቶቹ ደግሞ ሲጸልይ የሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ስንመለከት ልክ ለሰዎች በፍቅር እንደተገለጠ ያመለክታል ማለት ነው። አዲስ ኪዳን ስላመኑ ሁሉ ይናገራል። ብሉይ ኪዳንን ስለ አንድ ሕዝብ ይናገራል ብለናል። ስለ እስራኤላውያን ይናገራል ብለናል። አዲስ ኪዳን ደግሞ ስላመኑት ሁሉ ለአሕዛብም ለሕዝብም ይናገራል ማለት ነው። አዲስ ኪዳን እኔ እላችኋለሁ
ሁለቱን ተላችኋለሁ እያለ ነው የሚናገረው። በማቴዎስ ወንጌል ምዕራፍ 5 ላይ ስንመለከትም ይሄን ኃይለ ቃል ነው የሚናገረው። አዲስ ኪዳን ለመላው ዓለም የተሰጠ ነው። እንድነው ብሎ የሰጣቸው ሐዋርያትን ሲያዛቸው በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንዲህ ነው የሚለው፣ ወደ ዓለምም ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ወንጌልን ለዓለም ነው የሰጠው። ለአንድ ህዝብ አይደለም፣ ለተገረዘ ህዝብ ብቻ አይደለም፣ ለአይዛብም ለህዝብም ነው። ያላመኑበት ያምኑበት ዘንድ ማለት ነው። ለዓለም ሁሉ የተሰጠ ነው። ሌላው አዲስ ኪዳን እግዚአብሔር ለሰው ልጅ ያደረገው የሰጠው ጸጋ ነው ማለት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ህግ ለሙሴ ተሰጥቶ ነበር ይልና ጸጋና መዳን ህይወት ግን በማን ሆነ ይላል? በክርስቶስ ሆነ ብሎ ይናገራል። ስለዚህ ይሄ የአዲስ ኪዳኑ ውል ምንድነው? እግዚአብሔር ለሰው ልጆች የሰጣቸው ጸጋ ይድኑበት ዘንድ ከሞት ያመልጡ ዘንድ የሰጣቸው ነው ማለት ነው። በምን ይለያል? ያ በጥንተ ተፈጥሮ ሲሆን ይሄ በአዲስ ተፈጥሮ ነው ማለት ነው። አዲስ ኪዳኑ ብሉይ ኪዳኑ ስለ አንድ ህዝብ ሲናገር፣ አዲስ ኪዳን ደግሞ ለዓለም ሁሉ ይናገራል ማለት ነው። ወንጌሉ ለዓለም ሁሉ ተሰጥቷል ማለት ነው። እንደገና ደግሞ የብሉይ ኪዳኑ ሞትን አምጥቶ ነበረ። በአዳም ኃጢአት ምክንያት ሞትን ያመጣ ነው። የአዲስ ኪዳኑ ደግሞ በክርስቶስ ሞት ህይወትን ያመጣ ነው ማለት ነው። አመሰግናለሁ መምህር። ተመልካቾቻችን መልእክት ሰምተን እንመለሳለን። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። እንግዲህ የብሉይ ኪዳን ልዩነት ይሄ ነው። ብሉይ ኪዳን አሁን እንደነገሩን በደም የተመሰረተ ነው። ይህኛውም በደም ተመስርቷል። ልዩነቱ ያኛው በእንስሳ ነው፣ ይህኛው ግን በክርስቶስ ደም። ያ በስነ ፍጥረት ጀምሮ ይጽፋል፣ ይህኛው ደግሞ በአዲስ ተፈጥሮ ይጀምራል የሚል ዋና ጭብጡ ማለት ነው። ያኛው እንደገና ለአንድ ህዝብ ነው የተሰጠ፣ ይህኛው ደግሞ ለዓለም የተሰጠ። ስለዚህ በዋናነት ተመልካቾቻችን ሊጨብጡት የሚገባቸው ይሄ ነው ማለት ነው። ያኛው ለአንድ ህዝብ ለእስራኤላውያን ብቻ ወይም ለአብርሃም ለያዕቆብ ልጆች ብቻ የተሰጠ ነው፣ ይህ ግን ለዓለም ሁሉ የተሰጠ አዲስ ኪዳን ነው። ያኛው ብዙ ጊዜ እንደነገሩን ፍርዱ ብቻ የሚታይበት የነበረ፣ ይህ ግን ፍቅሩም የተገለጠበት መሆኑን ነው የሚያስረዳን ማለት ነው። አመሰግናለሁ። ወደ ሌላኛው ስንሄድ አንድነቱ ብሉይ ኪዳን እና ሐዲስ ኪዳን አንድ ናቸው እንላለን። እና አንድነታቸው ምንድን ነው? ልዩነታቸውን አመሰራረታቸውን በምን ተመሰረቱ? በምን ተጀመሩ? ለማን ተሰጡ? ለምን ተሰጡ? የሚሉትን ነው የቃኘ ነው። እና ግን አንድነታቸውስ በምንድን ነው? አንድ አሁን ቤተክርስቲያን ብሉይ ኪዳንንም አዲስ ኪዳንንም ትጠቀምበታለች። አንድ መጽሐፍም አድርጋል ደጉሳ ጽፋ ለምእመናን ታስተምርበታለች። ስለዚህ ብሉይ ኪዳንንም አዲስ ኪዳንንም እንማርበታለንና እንደውም እኮ ከብሉይ ኪዳን የመስዋዕቱ ስርዓት ነው እንጂ የተሻረ ትምህርቱ አይደለም የተሻረው፣ ትምህርቱ ስላለ። ስለዚህ ብሉይ ኪዳንና አዲስ ኪዳን አንድነቱ ለተመልካቾቻችን እንዲህ ያስቃኙልን። ከልዩነቱ ይልቅ አንድነቱ ይበዛል ያልሁበትም ትልቁ ምክንያት ይሄ ነው። እርስዎም በሰፊው አብራርተውታል። ዞሮ ዞሮ ስርዓቱ ነው ተሻረ የምንለው፣ ስርዓቱን ነው የመስዋዕቱን ስርዓት ያንን ነው ብዙ ጊዜ ተሻረ የምንለው። የተሻረ ምንድን ነው? ያልተሻረ የሚለውን ደግሞ ሶስት ነገሮች ፈጽሞ የተሻሩ ያልተሻሩ እንደገና የጸኑ የሚሉ ነገሮችን ማየት አስፈላጊ ነው። ዞሮ ዞሮ ግን ትልቁ ነገር ብሉይ ኪዳንና አዲስ ኪዳን በሰፊው አንድ ናቸው ማለት ይቻላል። ብሉይ ኪዳንና አዲስ ኪዳን ተከታታይ ናቸው ብለው ነው አባቶቻችን ሊቃውንት የሚገልጹትና ብሉይ ኪዳን የአዲስ ኪዳን መነሻ ነው። ያለ ብሉይ ኪዳን መነሻነት አዲስ ኪዳን አልመጣም ማለት ነው። ብሉይ ኪዳን ያለ አዲስ ኪዳን ፍጻሜ የሌለው ጅማሬ ነው የሚሆነው ማለት ነው። አሁን ብሉይ ኪዳኑ ሙሉ በሙሉ ተሽሯል ካልን አዲስ ኪዳኑ ብቻ ነው የሚጠቅመን የሚለውን ካመጣን ምንድን ነው ማለት ነው? ብሉይ ኪዳን ያለ አዲስ ኪዳን ፍጻሜ የሌለው ጅማሬ ብቻ ነው የሚሆነው ማለት ነው። አዲስ ኪዳን ደግሞ ያለ ብሉይ ኪዳን ጅማሬ ያልታወቀ ፍጻሜ ነው ማለት ነው። በሌላ መንገድ ደግሞ አዲስ ኪዳን በብሉይ ኪዳን ማህፀን ውስጥ ነበረ ብለው ሊቃውንቱ ይገልጡታል። በብሉይ ኪዳን ማህፀን ውስጥ ነበረ፣ ጊዜው ሲደርስ ግን ተወለደ የሚል ማብራሪያ ይሰጡበታል። እና ስለዚህ አዲስ ኪዳን እና ብሉይ ኪዳን አንድነታቸውን እያጣቀስን በመጽሐፍ ቅዱስ እንመለከታለን። ኦሪት ዘፍጥረት ላይ ምዕራፍ 5 ቁጥር 24 ላይ እንዲህ የሚል ኃይለ ቃል እናገኛለን። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ
አይተገኘም እግዚአብሔር ወስዶታልና ይላል ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ላይ ይሄ ማለት የብሉይ ኪዳን ጥቅስ ነው ማለት ነው ወደ አዲስ ኪዳኑ ደግሞ ስንመጣ ዕብራውያን ምዕራፍ 11 ቁጥር 5 ላይ ስለ ሄኖክ ስለራሱ እንዲህ ብሎ ይናገራል ሄኖክ ሞትን እንዳያይ በእምነት ተወሰደ እግዚአብሔርም ስለወሰደው አልተገኘም ይላል ያው አንድነታቸው ነው ማለት ነው ኦሪት ዘፍጥረት ላይ 5 ላይ ተጻፈው ስለ ሄኖክ ነው ስለ አንዱ ሄኖክ ነው በአዲስ ኪዳንም ደግሞ ዕብራውያን 11 ላይ ተጻፈው ስለ አንዱ ሄኖክ ነው ማለት ነው ሁለተኛ ደግሞ ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ እግዚአብሔር ሙሴን አለው ያለና የሚኖር እኔ ነኝ አለው ለሙሴ ነው ማለት ነው ሙሴን ወደ እስራኤላውያን ሲልክ ከግብጽ ባርነት እስራኤላውያንን ለማውጣት ሲፈልግ እግዚአብሔር ሙሴን የጠራው ሙሴን ከጠራው በኋላ ሂድ ህዝቤን እስራኤልን ታድናለህ ታወጣለህ ከግብጽ ባርነት ነጻ ታወጣለህ ሲለው ማላከይ ብዬ ነው የምናገር ብሎ ባቀረበልን ጥያቄ መሰረት እንድን ያለው እግዚአብሔር ሙሴን አለው ያለና የሚኖር እኔ ነኝ ያለና የሚኖር ላከኝ ብለ ነገራቸው ብሎ ተናገረ ወደ አዲስ ኪዳን ደግሞ ስንመጣ ዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ እንዲላ ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ አለ ስለ አንዱ ስለ እግዚአብሔር ነው የሚናገረው ማለት ነው አሁን ብሉይ ኪዳኑ ዘጸአት ላይ ያለው ስለ አንድ ስለ እግዚአብሔር ነው የሚናገረው በአዲስ ኪዳን በዮሐንስ ራእይ ያለው ደግሞ ስለ አንዱ ስለነበረው ስለአለው ስለሚኖረው ስለ አንድ እግዚአብሔር ነው ማለት ነው የተናገረው ሶስተኛ መዝሙረ ዳዊት ምዕራፍ 2 ቁጥር 7 ላይ እንዲህ ይላል እግዚአብሔር ይቤረኒ ወልዴ አንተ ወአነ ዮም ወለድኩከ እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድኩህ ብሎ ተናገረ ወደ አዲስ ኪዳን ደግሞ ስንመጣ በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ዝንቱ ውእቱ ወልዴ ዘአፈቅር ውእቱ ስምዎ የምወደው ልጄ እርሱ ነው እርሱን ስሙት የሚል ድምጽ መጣ ይላል በዮርዳኖስ በጥምቀቱ ወራት የተነገረ ኃይለ ቃል ነው ስለዚህ በመዝሙረኛው ዳዊት የተነገረው ስለአንዱ ስለ እግዚአብሔር ወልድ የተነገረ ቃል ነው እግዚአብሔር ወልድ የተነገረው ቃል ነው ወደ አዲስ ኪዳን ስንመጣ ደግሞ እግዚአብሔር አብ የሚወደው ልጅ እርሱ ነው እሱን ስሙት ብሏል እነዚህ ቃላት አንድ ናቸው ማለት ነው አራተኛ መዝሙረ ዳዊት መዝሙር 46 ቁጥር 5 ላይ አርገ እግዚአብሔር በይባቤ እግዚአብሔር በመለከት ድምጽ አረገ ይላል እግዚአብሔር በመለከት ድምጽ እንዳረገ ብሉይ ኪዳኑ ይናገራል ዳዊት በትንቢት የተናገረው ቃል ነው እግዚአብሔር ወልድ ሳይያርግ በመንፈስ ቅዱስ መሪነት የተናገረው ትልቁ ትንቢት ነው ማለት ነው ወደ አዲስ ኪዳን ደግሞ ስንመጣ በሉቃስ ወንጌል ምዕራፍ 24 ቁጥር 51 ላይ ይላል ሲባርካቸውም ከነርሱ ተለየ ወደ ሰማይም ማረገ ተመርገቱ ዳዊትም ማረገ ብሎ ተናግሯል እንደገና ደግሞ ሉቃስም ደግሞ ሲጽፍ እየባረካቸው ወደ ሰማይ ከነርሱ ተለየ ወደ ሰማይም ማረገ ሲል ገለጸ አምስተኛ እንዲሁ መዝሙረ ዳዊት መዝሙር 77 ቁጥር 5 ላይ እንዲህ የሚል ቃል አለ ወተንሳ እግዚአብሔር ከመን ዘነቃህምናም እግዚአብሔር ከእንቅልፍ እንደሚነቃ ከእንቅልፍ እንደሚነቃ ተነሳ የወይን ስካር እንደ ተወው እንደለቀቀው እንደ ኃያል ሰው ተነሳ ጠላቶችን በኋላቸው መታ ይላል እንግዲህ ትንሳኤ ነው እርገቱንም ሳያርግ ነው የተናገረው አሁን ደግሞ ትንሳኤውን ገና ሳይነሳ ነው እየተናገረ ያለው ዳዊት ማለት ነው በኋላ ደግሞ በአዲስ ኪዳን ስንመለከት ምንድነው የሚለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተነሳ ይላል በማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ ማለት ነው ተነሳ ይላል ስድስተኛ መዝሙረ ዳዊት መዝሙር 143 ቁጥር 7 እስከ 9 ያለውን ኃይለ ቃል ስንመለከት እንዲህ ይላል ፈኑዴ ከማርያም ኃይልህን ኃይለ ረድኤትህን ከሰማይ ከላይ ላክ ብሎ ተናገረ ዳዊት ሁለት በሁለት ነው የሚገለጸው የንግግር አንደኛው ጸሎት ነው ብዙውን ጊዜ መዝሙረኛው ዳዊት ጸሎትን የሚጸልያል ትንቢትም ይናገራል ማለት ነው ይሄ የጸሎቱ ክፍል ነው የጸሎቱ ክፍል ሆኖ ግን ደግሞ ትንቢት ነው ማለት ነው ምንድነው የሚለው ኃይለ ረድኤትህን ክንድህን ከላይ ከእግዚአብሔር ከሰማይ ላክ ይላል እንግዲህ ክንድ ማለት
በምስጢረ ስላሴ ትምህርት ውስጥ ነው በሰፊ የሚብራራው። ክንድ ማለት እግዚአብሔር ወልድ ማለት ነው። ወልድ የአብ ክንዱ ነው፣ እጁ ነው፣ የራቀውን የሚያቀርብበት የተበተነውን የሚሰበስብበት ነው ማለት ነው። አንድያ ልጅህን ላክልን ላክ እያለ ተናገረ ማለት ነው። ይህንን ኃይለ ቃል ከትንቢቱ ወደ ፍጻሜው ደግሞ ስንሄድ ያው ብሉይ ኪዳን ማለት ትንቢት ነው፣ አዲስ ኪዳን ፍጻሜ ስለሆነ ማለት ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 51 ላይ ደግሞ ስንመለከት ወገብረ ኃይለ በመዝራይት ውስጥ ለእመቤታችን እናገኛታለን። ይህም የእመቤታችን ጸሎት ነው። ያም የዳዊት ጸሎት ነው፣ የእመቤታችን ጸሎት ነው። እና ስለዚህ ወገብረ ኃይለ በመዝራይቱ በኃይሉ በክንዱ ኃይልን አደረገ፣ ጠላቶችን አደቀቀ፣ ኃጢአትን ሻረ እያለች እመቤታችን ተናግራለች። እና እዚያ ጋም ክንድ ያለው እግዚአብሔር ወልድ ነው። እሷም ኃይሉ ክንዱ እያለች ያለችው ወገብረ ኃይለ በመዝራይቱ ክንዱ እያለች ያለችው እግዚአብሔር ወልድን ልጇን ነው ማለት ነው። ይህንንም የፍሬም ሶሪያዊ ተባብሮበታል። ምንድነው ፈነ ወለነ መዝራይቱ ልዑለ ነው የሚለው። ፈነ ወለነ መዝራይቱ ልዑለ ውዳሴ ማርያም ዘሰኑይ ላይ የምናገኘው ኃይለ ቃል ነው። ኃይሉን ላከልን፣ ክንዱን ላከልን፣ መዝራይቱን ላከልን፣ የሚያድንንን ላከልን ብሎ ተናግሯል ማለት ነው። ስለዚህ በዚህ አንድነት አላቸው ማለት ነው። ሰባተኛ ደግሞ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ ኢሳይያስ በትንቢት። ምንድን ያለው ወንድ ልጅ ትወልዳለች፣ ስሙንም ማን ትለዋለች አለ አማኑኤል ትለዋለች ብሎ ተናገረ። ወደ አዲሱ ኪዳን ስንመጣ ወደ ፍጻሜው ደግሞ ስንመጣ ምንድን ነው የሚለው በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለች የሚል ኃይለ ቃል ደግሞ እናገኛለን ማለት ነው። ከብዙ ባጭሩ ይህን ይመስላል የብሉይ ኪዳንና የአዲስ ኪዳን አንድነት። አመሰግናለሁ መምህር። በመጨረሻ ለተመልካቾቻችን የሚያስተላልፉት መልእክት ካለ ያስተላልፉልን። ብሉይ ኪዳንና አዲስ ኪዳን ማለት ተመጋጋቢ ናቸው ማለት ነው። ተመጋጋቢ ናቸው። ምክንያቱም ብሉይ ኪዳን ላይ ምንድን ነው የምናገኘው? ድንግል ተጸንሳለች የሚል ኃይለ ቃል ነው የምናገኘው ማለት ነው። ድንግል ተጸንሳለች የሚል እንጂ የድንግሊቱን ስም አልገለጸም ኢሳያስ ሲናገር ማለት ነው። ወደ አዲስ ኪዳን ስንመጣ ደግሞ የድንግሊቱ ስም ማርያም እንደሆነች በሉቃስ ወንጌል ምዕራፍ 1 ላይ ይናገራል። እና እዚያ ጋር ድንግል መሆኗን ብቻ ነው የተናገረው። ድንግል መሆኗን ከተናገረ ለማወቅ አስቸጋሪ ነው። ይህ መንፈሳዊ መጽሐፍ ነው። በመንፈስ ቅዱስ ተመርተው የሚያነቡት በመንፈስ ቅዱስ ተመርተው የሚያስተምሩት መጽሐፍ ነው። እንደ ሳይንስ ዝም ብሎ ሰው ባይምሮ በእውቀቱ የሚመለከተው አይደለም። ይህ መጽሐፍ በመንፈሳዊነት የሚታይ ስለሆነ ድንግል የሚለውን ብቻ ካስቀመጠ የድንግሊቱ ስም ማን እንደሆነ ብዙ ድንግሎች አሉን በእስራኤል ውስጥ ማለት ነው መለየት አይቻልም። ወደ ሉቃስ ወንጌል ደግሞ ስንመጣ ምዕራፍ 1 ላይ ስንመጣ ምንድን ነው የሚለው? የድንግሊቱ ስም ማን ነበረ ይላል። ማርያም ነበረ ብሎ ይናገራል። ይሄ የሚያመለክተው ብሉይ ኪዳንና አዲስ ኪዳን አንድ መሆናቸውን ነው የሚያመለክተው ማለት ነው። ስለዚህ ብሉይ ኪዳን ጠቀስን ማለት አዲስ ኪዳን ጠቅሰን አስተማርን ማለት ነው። እንደተባለው ቅድም እርሶም እንደገለጡት ስርዓቱ የመስዋዕቱ ስርዓት የደሙ ስርዓት ተለያይቷል፣ ይለያያል። አዎ የአዲስ ኪዳኑ በክርስቶስ ደም መሆኑ ልዩነት አለው። ከዚህ ውጭ ግን ብሉይንም ጠቀስን አዲስንም ጠቀስን ትምህርታችን ነው። ብሉይ ኪዳንን ጥሎ አዲስ ኪዳንን አንጠልጥሎ መሄድ አይቻልምና አንድ አድርጎ ካልሆነ በስተቀር። ስለዚህ ለእነሱ የመለው ምክር ቢኖር ምንድን ነው? መጽሐፉን እንዲያነቡት፣ በመጽሐፉ እንዲባረኩበት፣ መምህራንን ሊቃውንትን እንዲጠይቁ። ብሎም ተነቦም መረዳት አይቻልም። ስለሆነ መምህራንን ጠይቀው መጽሐፍ ቅዱስን በመመርመር በማስተዋል አንብበው አንድነቱን እንዲረዱና አንዱን ጥለው አንዱን እንዳይዙ ምክሬ ነው። እግዚአብሔር ይስጥልኝ። አመሰግናለሁ መምህር። ተመልካቾቻችን የዛሬው የቅኝት መርሃ ግብራችን ይህንን ይመስል ነበረ። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ይቆየን። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1024551669 በአቢሲንያ ባንክ 73744075 በአዋሽ ባንክ 01320550 3998
00 በወጋገን ባንክ 08 98 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152 በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።